የኢራናውያን አስደንጋጭ ዋይታና የሩሲያና ዩክሬን የፍጻሜ ፈልሚያ ሰላም ጤና ፍቅር የስጠለን ውድ የምን አዲስ ቤተሰቦች እንደምን ከረማችሁ ለአመታት ተመራጭ የመረጃ ምንጭ ሆነ የዘለቀችው ምን አዲስ ቻናላችን ላይ በዩቲዩብ እግር ተጥሎብን ለበራት መረጃዎችን ለእናንተ ሳናደርስ ቆይተናል ውድ የምን አዲስ ቤተሰቦች ከረጅም ጊዜ ንግግር በኋላ ከ ሺህ በላይ ተከታዮች ያላት ቻናላችን እግዱን ማንሳት ችለናል ከዚህ በኋላ እንደተለመደው ትልልቅ ሀገራዊና ዓለም አቀፋዊ ጉዳዮችን የሚመለከቱ መረጃዎችንና ትንታኔዎችን በአዲስ መልኩ ወደ እናንተ ማድረሳችንን እንቀጥላለን ውድ የምን አዲስ ቤተሰቦች በጠፋንባቸው ወቅቶች በሀገራችን በዓለም አቀፍም ደረጃ ብዙ ነገሮች ተለዋውጠዋል በዚህ የመጀመሪያ ዝግጅታችንም በጠፋንባቸው ወቅቶች የተከሰቱ አንኳር ሀገራዊና ዓለም አቀፋዊ አጀንዳዎችን አኘት እናደርጋለን ከሩሲያ ዩክሬን ጦርነት እስከ ኢራኑ ፕሬዝደንት ህልፈተና የኢራናውያን አስደንጋጭ ዋይታ እንዲሁም በሀገራችን ከታላላቅ ፕሮጀክቶች እስከ ቀጠለው አስከፊ ጦርነት በአጭሩ ዳሰስ እናደርጋለን ለወራት እግድ ላይ የቆየችው ቻነላችን ሁሉም ዘንድ እንዲደርስልንም ላይክ እና ሰብስክራይብ በማድረግ ህብረታችሁን አሳዩን መልካም ቆይታ ዓለም ፀሐይ ወጣ እስከትገባ ብዙ ነገሯ ይለወጣል። ለወራት ጠፍተን በቆየንባቸው ጊዜያቶችም ዓለም ላይ ብዙ ነገሮች ተለውጠዋል በዩክሬን ሩሲያ ጦርነት ብዙ ነገሮች ተገለባብጠዋል እነሆ የሩሲያና ዩክሬን ጦርነት ከተጀመረ ድፍን 820 ቀናት አሁን ላይ አልፈዋል በሁለት ዓመት ከሦስት ወር ውስጥም ይሆናል የተባለው ሳይሆን አይሆንም የተባለው ሆኖ የጦርነቱ ግለት ሳይበርድ ዜሌንስኪም መሳሪያ እየለመኑ ቪላዲሚር ፑቲንም ስልጣናቸውን አራዝመው የዩክሬንን መሬት እየጠቀለሉ አሜሪካም ለዜሌንስኪ የእርዳታ ጥቅል እየቋጠረች አውሮፓም በስጋት ረይሄ ነገር ቢበቃ ይሻላል እያለ ኔቶም ዙሪያውን እያሸበሸበ ቭላድሚር ፑቲንም ወይ ፍንክች እያሉ ሁሉም ነገር ከነግለቱ ቀጥሏል ሩሲያ የጦሯን ቁጥር ወደ 35 ሚሊዮን አሳድጋ 37 ፐርሰንት ወይም 13 ሚሊዮን የሚሆነው ሰራዊቷን አስታጥቃ ከዚያም ውስጥ አብዛኛውን ዩክሬን ላይ አዝምታ ከመጀመሪያው ዙር ወረራ በኋላ ረግጣቸው የማታውቃቸውን የምስራቅና ደቡብ ዩክሬን ግዛቶችን እንደ ምንጣፍ እየጠቀለለች የዩክሬንን ሰራዊት ወደ ኋላ እየገረፈች የዩክሬንን ሁለተኛ ትልቅ ከተማ በሆነችው ካርኪቭ ላይ ደርሳለች ዩክሬንን እስካለፈው ጥር ድረስ ሙሉ በሙሉ ነፃ አወጣለው ሲሎም ለአይሁድ ሃይማኖታቸው ቶራ ምለው የነበሩት በምዕራባውያን የእሳት ጉማጅ የሚባሉት ዜሌንስኪም ለዩክሬን ሽንፈት እኔ ሳልሆን ጥፋተኛው ሌላ ሰው ነው ብለው የጦር ጀነራላቸውን ቫሌሪ ዣልጄኒን በቀይ ካርድ አምባሳደር ብለው ወደ እንግሊዝ አባረዋል በዩክሬናውያን ዘንድ መወደድ አለባቸው የተባሉት ምክትል ጠቅላይ ሚኒስትራቸውን አሌግዛንደር ኩብራኮቭን የግብርና ሚኒስትራቸውን ማይኮላንም እሳቸው በሚያውቁት ምክንያት ያባረሩት የነንም አድርገው ደህንነት ያልተሰማች ዜሌንስኪም ከፑቲን ጋር ተመሳጥረው ሊገድሉን ሲያሴሩ ነበር ያሏቸውን ሰሪ ሩድን በቁጥጥር ስራው ላይ በብቸኝነት ሀገራቸውን እየመሩ መዋጋታቸውን ቀጥለዋል የስልጣን ዘመናቸው እንደ አውሮፓውያን አቆጣጠር ግንቦት 24 የተጠናቀቀው ዜሌንስኪ የሩሲያን ምት መቋቋም ተስኗቸው የኔቶ ሀገራት የሩሲያን ሚሴል ባላችሁበት ሁናችሁ። መቱልኝ እያሉ የሩሲያን ጦርም እየገሰገሰ ነው አለም ዝም ብለሃትይ ከተሸነፍኩኝ ተጠያቂው አለም ነው እያሉ ከ120 እስከ 130 የሚደርሱ ኤፍ 16 ተዋጊ ጀቶችን ካልሰጣችሁኝ ድል የለም እያሉ ባለስልጣኖቻቸውን እንደ ፔንዱለም ከወዲያ ወዲህ እያመላለሱ ዛሬም ወንበራቸው ላይ ቁጭ ብለው እያዋጉ ነው በውጭ ያሉትን ዩክሬናውያን ሀገራቸው ገብተው እንዲዋጉ ያስገደዱት ዜሌንስኪ በሀገራቸው ወንዶች በጦርነቱ በማለቃቸው ምክንያት ፋብሪካዎች በሴቶች ብቻ መሞላታቸው እየተነገረ ባለበት በዚህ ሰዓት እስር ቤት የሚቀመጥ ወንድ አያስፈልግም ብለው እስረኞችን እያሰለጠኑ ለሀገርህ አንድ ቁም ነገር ስራ እያሉ ወደ ጦር ሜዳ ሲልኩ ዝግጅታቸውንም ጨርሰዋል የፈረንጆቹ 2024 ከገባ በኋላ የስልጣን ዘመናቸውን በራሳቸው ህግ ተጠቅመው ለአምስተኛ ጊዜ ተመርጠው ያራዘሙት ቭላድሚር ፑቲን የጦር አዛዣቸውን ጄኔራል ሰርጌይ ሾጉን በጄኔራል ቫለሪ ግራሚሶቭ ለውጠው ሚኒስትሮቻቸውን በአዳዲስ ሰዎች ተክተው ጦራቸውን ግፋ እያሉ በዶኔስክ ክልል ፓቤዲያን ከተማን ተቆጣጥረዋል የዚሁ የዶኔስክ መግቢያ የሆነችው የዩክሬን ትልቋን የምስራቅ ከተማ አፍዲፍካን ጠቅልለው ዩክሬን ሁለተኛ ግዙፍ ከተማ የሆነችው ካርኪቭንም ለመያዝ ከበው ይገኛሉ ስልጣናቸውን ባራዘሙ ማግስት በአስአስ 140 ሩሲያውያንን የገደለም። የሽብር ጥቃት የሰሙት ፑቲን ፈጻሚዎቹን አንቀው የምድራችን ሲኦል በሚባለው እስር ቤትም ወርውረዋል ሰራዊታቸው ወደፊት እንዲገሰግስም ትእዛዝ ሰጥተው ጦራቸው የኒክሌር ጦር መሳሪያ ልምምድም አዛው ቻይና ደርሰው ወዳጅ ተክለውም መጥተዋል በሞስኮ ያለው የአሜሪካን ኤክስፕረስ ቢዝነስ እንዲዘጋም ትእዛዝ ሰጥተው ፍልሚያቸውን ቀጥለዋል አሁን በሩሲያ ዩክሬን ጦርነት የሩሲያ ጦር እየገፋም የዩክሬን ጦር የረዳት ያለህ እያለ የጦርነቱ ማዕከል በዩክሬን ትልቋ ከተማ ካርኪቭ ዙሪያ ላይ ሆኗል ውድ የምን አዲስ ቤተሰቦች ወደ ኢራን ጉዳይ እንውሰዳችሁም የሰሞኑ ትልቁ ክስተት የኢራኑ ፕሬዝደንትና ከፍተኛ ባለስልጣን በሄሊኮፕተር አደጋ መሞታቸው ነው ጊዜ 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 ሲሆን የባለ ጊዜ ወትሮም ጸና የታለሰው ሆኖ ጀግና እንዳለችው ለምለም ኃይለ ሚካኤል የኢራኑ መሪ ኢብራሂም አራይሲ እንደዋዛ አፈር ገብተዋል ማንም በአለም ጻንቶ አይኖርም ታላቁ እስክንድርም ወድቋል ጨካኞቹ ሞሶሎኒና ሂትለርም በጭካኔ ሞተዋል ለጋጎች እነ ማሃተመ ጋንዲ እና ኔልሰን ማንዴላ እዚች ምድር ላይ ማንም ህያው አይደለም የኢራኑ ፕሬዝዳንት ኢብራሂም ራይሲ ምንም ጀግና ቢሆኑ አሜሪካን ታክል ግዙፍ ተራራ እስራኤልን ታክል አደጋ ቢጋፈጡም አሁን እንደማንም ተራሰው አፈር በልቷቸዋል ኢራናውያን እንደ ኢትዮጵያውያን ባህል ሁሉም ለመሪያቸው ሞት ደረታቸውን ደቁ ፊታቸውንም ነጩ ኢራናውያን ልባቸው ተሰብሯል ያቺ የኡመር ሀያም ሀገር የአልፊርዶሲ ሀገር የኒዛሚ ሀገር የጃሚ ሀገር የሐፊዝ ሀገር በሩብ አያትና በገዛላት አለምን እያስፈነደቁ ለብዙ ክፍለ ዘመናት የዘለቁ የቅኔ ጠቢባን የተገኙባት ምድር ኢራን ቅጽበታዊ መዓት ነበር የወረደባት የኢራናውያን ደረት ደቂ ዓለምን እያነጋገረ ነው ደረት ድለቃው ርቃናቸውን ሁነው ዋይ ማለታቸው መሪያቸውን ምን ያክል ቢወዱ ይሆን አስብሎላቸዋል እነዚያ ጠንካራዎቹ ኢራናውያን ተንበርክከውን ያለቀሱት ጨርቃቸውን ቀደው ሰውነታቸውን እየገረፉት ነው ያለቀሱት ኢራናውያን ሞት ብርቃቸው ባይሆንም የአሁኑ ግን የተለየ ሆነባቸዋል። የኢራን መንግስት ፕሬዝደንት ኢብራሂም ራይሲን የያዘችው ሄሊኮፕተር በሴራ ሳይሆን በተፈጥሮ አደቃ መውደቋን አረጋግጧል ኢራናውያን ይህንን እንደሰሙ ዝምን ያሉት ጨርቃቸውን ብቻን የቀደዱት ልብ ላለ ሰው ኢራናውያን ብዙ ትልልቅ ሰዎችን አጥተዋል ኢራን ሳይንቲስቶቿን ፖለቲከኞቿን የጦር መሪዎቿን ለቀስተኞቿን ሳይቀር መጣት ተደጋገመባት እስልምናን የመንግስት ሃይማኖት ያደረጉት ኢራናውያን በገዛ ወንድሞቻቸው ጭምር በጊዜ ይታጨዳሉ ኢራን ውስጥ ሞት ሞስን ይዞ ይመጣል የአሁኑ የመሪያቸው ጅምላ ግድያም ኢራናውያንን ሆድ አስብሷቸዋል የአሁኑ አስከፊ አደጋ ከመስማታቸው በፊት ስንት ጀግኖቻቸውን ተነጠቁ የቴህራን ዩኒቨርሲቲ እውቅ የኒክሌር ሳይንቲስት መስዑድ አላ መኪናቸው ላይ በተጠመደ ቦምብ ሲገድሉባቸው እሳት እስካሁን አልወጣላቸውም ነበር እንደገና ጠረ 2020 ላይ የጠንካራው የአልቁዱስ ጦር አዛዥ ጀኔራል ቃሲም ሱሌማኒያን ሌሎች የኢራን የኢራቅ ከፍተኛ የጦር መኮንኖችም ባግዳድ ውስጥ በአሜሪካን ድሮን ታጭደዋል ያኔም ኢራናውያን አልቅሰዋል በብስጭት ፎክረዋል ዝተዋል የቻሉትንም በቀል ፈጽመዋል ከሁለት ወር በፊት እስራኤል እንደተኮሰችው የሚታመነው ሚሳኤል ደማስቆ ኤንባሲ ቆንጽላ ውስጥም የነበሩ ሁለት የኢራን ከፍተኛ ጀነራሎችንና ሌሎች ባለስልጣናቶች ተገደሉ ለቴህራን እስላማዊ አብየተኞች ሌላ ሀዘን ቀን ተጨማሪ ዛቻና ቁጭት ከዚያም ኢራናውያን ማንም ማድርጎት በማያውቅ መልኩ ጨክነው እስራኤልን ደበደቡ ኢራናውያን ባለ ኒውክሌሯን እስራኤል አጸፋ ብትሰጥ ተናንቀው ለመሞት ወስነው ነበር ይህ ሐዘን ሳይረሳ ነው ኢራናውያን መሪያቸውን በሄሊኮፕተር አደጋ ያጡት አደጋ መሆኑ ኢራን በይፋ አረጋገጠች ኢራናውያን ይህንን እንደሰሙ ዝምን ያሉት መሪያችሁን ጠፉ በተባሉበት ሰዓትም ወደ መስጂድ ነበር የበረሩት ፈጣሪያቸውን ሊለምኑ አሁን ግን ዝም ብለዋል የብቀላ ዛቻም የለም ቁጭት ብቻ እንባ ብቻ ሆድ መባስ ብቻ ኢራናውያን ሆድ ብሷቸዋል ወደ ማን ይተኮሳል ወደ ማን ይዛታል ወደ ፈጣሪ ወደሚገድለው ወደሚያድነው ለአማኞች ይህ የማይታሰብ ነው ኢራናውያን ለዚህ ነው ዝም ያሉት እንባ ብቻ ለቅሶ ብቻ ሆድ መባስ ብቻ ደረት ደቂ ዋይታ ብቻ ኢራን መሪዋን አጣች ነገር ግን ፋርስ ተስፋት ቆርጠም ኢራናውያን ሌላ መሪ ይወልዳሉ ግን ምን አይነት መሪ ወደፊት የምናየው ይሆናል ውድ የምን አዲስ ቤተሰቦች በጠፋንባቸው ወቅቶች በሀገራችንም ብዙ ነገሮች ተፈጥረዋል የአማራ ክልሉ አሳዛኝ ጦርነት ቀጥሏል በኦሮሚያ ክልል ያለው ውጊያም አላበቃም በጦርነት ብዙዎች ህይወታቸውን ተስፋቸውን ቤተሰቦቻቸውን ንብረታቸውን ሀገራቸውን ልቦናቸውን አጥተዋል ትምህርት ያቋረጡ ጦርነትን የተመለከቱ ህፃናት እንዳዩት ወታደራዊ ሰልፍ ሲማማሩ ታይተዋል እስካሁን ድረስ ምንም አይነት ሰላማዊ ንግግር የለም ለሀገራችን ጦርነት አብቅቶ እኛም ስለ ልማትና ስለ ሀገር አንድነት በሙሉ ልብም የምንዘግብበት ቀንን ያምጣለን በዚህ ቻጭር ጊዜ ውስጥ አዲስ አበባ ፈርሳ እየተሰራች ነው ፒያሳ ነባር መልኳ ተቀብሮ አዲስ ቀለም ይዛለች የኮሪደር ልማቱ ዋና ዋና የአዲስ አበባ መንገዶችን አፈራርሷል ከፒያሳ አያት ከሜክሲኮ ሳር ቤት አልፎ አልፎ ሁሉም እየታደሰ ነው መንገዱ እየፈረሰ እየሰፋ ሳር እየተተከለ ይገኛል አዲስ አበባ እንደ እንሽላሌት ቆዳ ትናንቷን ውልቅ አድርጋም አዲስ እየታደሰች ነው የሚቃወሙም የሚደግፉም ብዙ ናቸው ሀገራችን ኢትዮጵያ ዛሬም ትልቁ አጀንዳዋ ሰላም ነው ከዚህ በኋላም የሀገራችን አንድነትና ሰላምን የሚያበረታቱ ትንታኔዎችንና መረጃዎችን እያጋረናችሁ እንቀጥላለን በጠፋንባቸው ወቅቶች ላልዘገብነባችሁ የጠፋችሁ ብላችሁ ለጠየቃችሁን ለፈለጋችሁን